سلام የተወደዳችሁ ዩቲዩቦች እንኳን ደህና መጣችሁ ዛሬ ምን መለከተው እንዴት አድርገን አዳችንን በአግባቡ እናስቀምጣለን የተለያየ ጥያቄዎች ናቸው እነዚህን ብሬክ አርጋችሁ ከፋፍላችሁ እንዴት ታስቀምጣላችሁ የሚለውን አብረን እንመለከታለን አብራችሁኝ እንድትሆኑ በአክብሮትና በፍቅር ጋብዛችኋለሁ አዳዲስ ሆናችሁ የመጣችሁ ካላችሁ ሰብስክራይብ ማድረጋችሁን በፍጹም አዘንጉ ቴክኖሎጂ ነክ ነገሮች በጠቅላላ ታገኙበታላችሁ ዩቲዩብ ላይ ያላችሁ ደግሞ የዩቲዩብ መረጃን በደንብ እንደምታገኙ ተስፋ አደርጋለሁ የተሻሉ ቪዲዮዎችን ወደ እናንተ ለማምጣት እጥራለሁ እንግዲህ ቀጥታ አድቨርታይዝ እንግዲህ ሁሌ سنጠቀም ቪዲዮ ክላሲክ ላይ ዩቲዩብ ክላሲክ ስቱዲዮ ላይ ራሱ ዲስፕሌይ አድ አለ ቼክ እናረጋዋለን እዚ ኦቨርሌይ አድም አለ ቼክ እናረጋዋለን እዚ ጋ እስኬፕ የሚደረግ እስኬፕብል ቪዲዮ አድም እንደዚሁ 5 ሰከንድ ከሆነ በኋላ እስኬፕ የሚደረግ ነው ነን እስኬፕብል ቪዲዮ አለ አልጎሪዝሙ በፈቀደ መጠን እስኬፕ ሳያረጉት ቪዲዮውን አይተው እንዲያልፉ አሁን ግን እንደ ሁኔታው እስኬፕ ሳያረጉም የሚታዩ ቪዲዮዎች አዶች እየተፈጠሩ ነው አሉም እንጂ ሌላው እነዚህ ባምበር አድስ ስፖንሰር ካርድ አድስ አሉ ዛሬ የምንመለከተው እንዴት አድርገን ነው አድ በ10 ደቂቃው ሰባብረን ምንከተው በራሳችን ምርጫ የሚለው በዩቲዩብ ማለት በዩቲዩብ ስቱዲዮ ቤታ ላይ እንዴት ነው ምንሰራው ክላሲክ እንግዲህ የወራቶች ጊዜያቶች ነው ክላሲክ ሊወጣና ዩቲዩብ ስቱዲዮ ቤታ ሙሉ ለሙሉ ሊተካው ማለት ነው ስለዚህ ዩቲዩብ ስቱዲዮ ቤታን ክሊክ እናረጋዋለን ልክ እንደከፈታችሁ ዩቲዩባችሁ ላይ እዚጋ ካስተም ቻናል የሚላለ እዚጋ ዩቲዩብ ስቱዲዮ ቤታ የሚላለ ቤታን ከከፈታችሁ በኋላ ቪዲዮውን ትነኩታላችሁ እዚጋ ቺ ዳሽቦርዷ ናት ቪዲዮን ነካን ከዛ ቪዲዮአችሁ ዝርዝር አገኙታላችሁ ቪዲዮአችሁ 10 ደቂቃ መሙላት አለበት ከ10 ደቂቃ በላይ መሆን አለበት 10 ደቂቃ ለመሆን ብቻ አይደለም ቪዲዮ የሚሰራው ግን የምታቀርቡት ኮንቴንት 10 ደቂቃ የሚጨርስ ኮንቴንት መሆኑን እርግጠኛ መሆን መቻል አለባችሁ ስለዚህ እዚህ ጋር አንድ ቪዲዮ አለ ይሄን ክሊክ አረጋዋለሁ 10 ደቂቃ ይሞላው ክሊክ ካረኩት በኋላ እንደምትመለከቱት እንደዚህ ይከፍትልኛል ታምኔሉ እዚህ ጋር ነው እዚህ ጋር ዲቴል የሚል አለ ወደ ታች ስወርድ እዚች ጋር ሞኔታይዜሽን የምትላል ሞኔታይዜሽን የሚለውን ክሊክ አረጋዋለሁ ሞኔታይዜሽን ክሊክ ካረኩ በኋላ ቀድም ያየናቸውን የአዶች አይነት እነዚህ ዝርዝሮች እዚህ ጋር ቼክ ተደርገው አሉ ስለዚህ ወደ ታች ስንወርድ እኔ ቀድሞ ቼክ ስላረኳቸው እነዚህ ቢፎር ዱሪንግ ቪዲዮ አፍተር አርጌበታለሁ እያንዳንዱ ስለዚህ እንዴት ነው ግን ማኔጅ የምናረጋው መጀመሪያ እነዚህን ቼክ እናረጋቸዋለን እነዚህ ራይት መሆናቸውን የተፈቀዱላችሁ የአድ አይነቶች ሁሉን ቼክ ታረጋላችሁ ስለዚህ እዚች ጋር ተመጡና ማኔጅ ኢን ኤዲተር የሚላለ እሷን ክሊክ እናረጋታለን እንደምታዩት እጅግ በጣም ያምራል የዩቲዩብ ስቱዲዮ ቤታ ይሄ ዳሽቦርድ ውስጥ እጅግ በጣም የሚያምር ነው እንደምትመለት እዚህ ጋር አድ ይላል ከ5 ሰከንድ በኋላ ስኬፕ ማድረግ ይቻላል ይላል እዚህ ጋር አድ ብሬክ አለ ማለት ነው አሁን እኛ ማኔጅ ማድረግ ይፈልግነው በስንት ደቂቃ የት ቦታ በራሳችን ፍቃድ እንዴት ነው የምናስቀምጣው ነው ጥያቄው ስለዚህ ለምሳሌ እኔ 3 ደቂቃ ላይ የምፈልግ ከሆነ የምትመለከቱት 3 ደቂቃ ላይ አስቀምጠዋለሁ እዚህ ጋር 3 ደቂቃ ከ01 ሰከንድ ከ06 ፍራክሽን ሰከንድ ይላል አይደል አድ ብሬክ የምትለዋን ክሊክ ማድረግ ብቻ ነው አድ ሳረግ እዚህ ጋር እንደምትመለከቱት ይፈጥራል ማለት ነው አድቨርታይዝ እዚህ ጋር ይፈጥራል እሺ 6 ደቂቃ ላይ ፈልጋለሁ 6 ደቂቃ ላይ አስቀምጥኩት አድ ብሬክን ተጫንኩ እንደምትመለከቱት አድቨርታይዝ ክሬት ተደረገ ማለት ነው እንደዚሁ አሁንም የምፈልገው 8 ደቂቃ ከ16 ሰከንድ ላይ ከሆነ ያው እዚች ጋር አስቀምጥልኛል አድ ብሬክ አልኩት አድ ብሬክ አረገ እዚህ ጋር አድቨርታይዝ እንዲቀመጥ አረገ ማለት ነው እያልኩ ለምሳሌ 10 ደቂቃ ከ12
ሰከንድ ላይ አድ እንዲቀመጥ ፈልኩ አሁንም አድ ብሬክ አልኩት ተቀመጠ ማለት ነው እንግዲህ ይሄ አድ ብሬክ ብቻ ለማድረግ ሳይሆን አንዳንዴ ቪዲዮ ሰርታችሁ ከወጣ በኋላ ይሄ አዳችሁን አስቀምጣችሁ ሌላው እዚች ጋር ወደታች ስክሮል ስታረጉ ቪዲዮ ሳውንዱን ኤዲት ማድረግ ትችላላችሁ እሱ ብቻ አይደለም ቪዲዮአችሁ ላይ መታየት የማትፈልጉት ነገር ቢኖር አድ ብለር ብላችሁ የምትፈልጉበት ቦታ ላይ ብለር እንዳይታይ ያ ቦታ እንዳይታይ ማድረግ ትችላላችሁ አልፏችሁ ከመጣ ይሄ አድ ካርድ ነው አሁን ቀጥታ ይሄን ክሊክ ባረገው ወደ ክላሲካል ነው የሚወስዳችሁ ነገር ግን እየሰሩበት ነው ልክ ሲያልቅ ይሄ ክላሲካል ይቀርና ሙሉ ለሙሉ ዩቲዩብ ስቱዲዮ ቤታ ነው የወራቶች ጊዜ ነው ይቀርሩት በዚህ የምታረጉት እንደዚህ ነው በዩቲዩብ ስቱዲዮ ቤታ ዳሽቦርድ ላይ አድ ብሬክ የምታረጉት በሚፈልጉት ቦታ እዚህ ጋር እንደከፋፈል ነው ማለት ነው ታያችኋል እዚህ ጋር እንደከፋፈል ነው እንደዚህ ነው እናስቀምጠው ስትፈልጉ ቁጭ ታረጋላችሁ የምትፈልጉበት ቦታ አድ አድቨርታይዚንግ ያመጣላችኋል ሙሉ ለሙሉ አድ አለው መጨረሻ ላይ ትሄዳላችሁ እዚህ ጋር ሴቭ ትሉታላችሁ ማለት ነው ሴቭ ሳትሉት ከወጣችሁ የሰራችሁት ሁሉ መነ ይቀራል አይ አድ ብሬኮቹን አልፈልግም የምትሉትን አድ ብሬክ ደግሞ እዚህ ጋር እየመጣችሁ ዲሊት አንዱም ሪዱም ስላለ ቤስት ነው የሰራችሁትን ወደፊትም ወደኋላ ማርጋችሁ ይሄ ይጥፋ አይ ቀድም ያረኩት ትክክል ነኝ እያላችሁ ማስተካከል ትችላላችሁ ይሄን ይመስላል እጅግ ለጠይቃችሁኝ ሰዎች ምርጥ መልስ እንደሚሆን ተስፋ አድርጋለሁ አድ ብሬክ ከ10 ደቂቃ ካለፈ በኋላ ማስቀመጥ የምትችሉት በዚህ መልኩ ነው ዩቲዩብ ክላሲካል እጅግ በጣም ምርጥ ስቱዲዮ ነው ማለት ውስጡ ዳሽቦርዱ በጣም ደስ የሚል ነው ኤዲትም ታረጉበታላችሁ ምንም ነገር ታረጉበታላችሁና ኢንዲስክሪንም እንደምትመለከቱት እዚህ ጋር አለ ኢንዲስክሪን ስነኩት ክላሲካል ነው የሚወስዳችሁ እዚህ ስቱዲዮ ክላሲክ ነው የሚወስዳችሁ እሱ ሲያልቅ ሙሉ ለሙሉ ወራቶች ነው የሚቀሩት ሊዘጉታል እና ይሄ ነው ዳሽቦርዳችሁ ስለዚህ ከዚህ ጋር ለምምድ ማረግ አስፈልጊ ነው በኋላ ግራ ከመገባችሁ አሁን ባለው ለምምድ በማረግ ራሳችሁን ከዚህ ጋር እንድትዋሃዱ ማረግ ትችላላችሁ ሰብስክራይብ አርጉ ቪዲዮን ሼር ማረጋችሁን አዘንጉ ኮሜንት አስተያየታችሁ በጣም ጠቃሚ ስለሆነ አስተያየታችሁን አድርሱኝ የዛሬው በዚያ በቃ ሰላም ለእናንተ ይሁን ሰላም ሁኑ